ከኔ ጋር ካስተዳደግም ከማንነት አዝፍ ሳምበዲ ከኦሮሚያ እኔን እንደሚያዞር እኔ ነገም ዛሬም የሚሰማው የአዲስ አበባ ህዝብ ነው። ድምጹም አይኖ ከምን አንጻር እንደምናገር በደም ነው ማለት በተለይ ወጣቶችን ድምጽ አይኖ የእናቶችንም ማቃሉ ምክንያቱም ተንበርክኬ የቤቶችን አስተላልፈን በደም ነው ማለት ሲያነቡ ማይቻለው ችግራቸውንም ነው ማለት አንዳንዱ ዝም ብሎ ስለመሰለው ፕሮፓጋንዳ ካረገ አይሆንም። የከተማው ነዋሪ ምስኪኑ ነዋሪ የጉልት ነጋዴው ምንድነው ያያልን ያለው ለኛ ወጣት ሴት እነት እነዚህ ሰዎች ይያገለግሉ ነው በወረዳ በክፍለ ከተማ ወይስ ዝም ብሎ ስለቁጥር ነው ሲጫወቱ ነው እሄ ነው መመለስ ያለበት። አሁን አንዳንድ ቦታ ወደ 70 ሺህ የሚሆኑ ከተማው ውስጥ አሉ ህፃናት አሉ በሚግብ ችግር ትምህርት ቤት የማይሄዱ 50 ሺህ የሚሆኑ ጎዳና ተዳዳሪዎች አሉ 1 ሚሊዮን የሚሆኑ ተማሪዎች አሉ አስተማሪዎች በዛው ላይ ነጋዴው በዛው ላይ ወደ 700 ሺህ ከዛ በላይ የሚሆኑ ወጣት ደግሞ ስራት ውሃ በእያንዳንዱ ከተማ መናቀርቦ 50% አከባቢ ቤት በዛው ላይ የትራንስፖርት ምኑ ይጠየቃል የዳቦ የሻይ የዘይት ምኑ ይጠየቃል አጀንዳችን መሆን ያለበትና መነጋገር ካለብን ይሄ ነው መነጋገር ያለው ለከተማው ነዋሪ ጠብ የሚል ይሄ ስለሆነ ኤሆኖ ሳለ ለምንድነው በትንሽ አጀንዳ የሚያዘው መቆም ስላቃተን አንደን ቦታ ላይ አቋም መውሰድ ስላቃተን ይመስለኛል። አንዳንዱ ትንንሽ አጀንዳዎች የሚመስሉ ግን ደሞ ከተማውን ትንሽም ቢሆን ምንድነው እየሰሩ ያሉት የምን ለሚዲያ ምን በለው ለተወሰኑ አካላት የተጋለጡ ነገሮች አሉ። ለምሳሌ አዲስ አበባ ጉዳይ፣ የድንበር ጉዳይ፣ የአርሶ አደር ጉዳይ፣ የኮንዶሚኒየም፣ የመታወቂያ የምን ይባል ተስፋዬ በደም ስለላነሳ እዚህ ነገር ላይ ግዜም የለኝም ሲጀመር አጀንዳም ስላልሆነ አጀንዳችንም ስላልሆነ የኛ አጀንዳ የከተማው ነዋሪ ህይወት መቀየር ስለሆነ ድረስ በዛ ነገር ላይ መነጋገር መቀየር አንዳንድ ነገር ፐርሰናላይዝ አረክ እንዳትሉኝ እንጂ ማንሳት በጣም ተገቢ ነው። እነዚህ ትላልቅ ነገሮች የወጣቱን የሴቱን የከተማውን ኗሪ ነጋዴን ህይወት የሚቀይር እርምጃ እየወሰድን ስራ እየሰራን ለምንድነው አንዳንዱ ከአጀንዳው ውጪ ሆነው ፐርሰናላይዝ ለሚደረጋል ብላችሁ የጠየቃችሁ እንደሆነ በጣም ቀላል ነገር ግን ደግሞ ይሄ ከተማ ወዴት ይሄዳል የከተማው ነዋሪ ህይወትስ ወዴት ይሄዳል የሚል አንድ ጤናማ የሆነ ግምገማ ያለ ማጆሪቲው ብዙሃኑ የሚገመግሙ እኔም በማገኘው መድረክ በብዙ አቅጣጫ ማገኛችሁ ዋናው ጤናማ የሆነ የከተማው ነዋሪ ከተማው በትክክለኛ መንገድ ነው ያለው እረዳችኋለን እናገዛችኋለን በርቱ የሚል ማጆሪቲው ትልቁ ድምጽ አለ። እሱ ሁሉ ግዜ እኛል ካልተሳሳትን ድረስ ከኛ ጋር ነው ያለው በዛ ላይ ምንም ቢጂታል ሊኖር አይገባም። ሁለት ጫፍ ግን የቆሙ ደግሞ አዲስ አበባን ለቅርጫ ያቀረቡ ደግሞ አሉ። ግልጽ መነጋገር ያስፈልጋል። አዲስ አበባ ቅርጫ አይደለችም። አዲስ አበባ የሀገሪቷ ዋና ከተማ ነው። ሁላችንም ከተማዬ ቤቴ ብለን እምንጠራት ከተማ ናት እንጂ ግለሰቦች እንደፈለጉ ለቅርጫ ያዘጋጁት ከተማ አይደለም። ማንም ሰው ተነስተው ከመሃልም ከጫፍም ተነስተው ስለ አዲስ አበባ በፈለገው ቋንቋ መግለጽ አይችልም። አዲስ አበባ አዲስ አበባ ናት። አንዳንዱ ለቅርጫ ያቀርበው ይመስል በተወሰኑ ግሩፖች መካከል የሚከፋፈል ይመስል እንደዚህ አሰራር የለም። አዲስ አበባ የኢትዮጵያኖች ዋና ከተማ ሆና ትከተላለች። ምን ቢጂታ አይኖርም እዚህ ሌላ በህገ መንግስት ላይ ተቀምጧል። ለምን አጀንዳ ይሆናል? እንዴት ሆኖ ከግለሰብ ጋር ከታከለ ጋር እንዴት ይገናኛል? እንዴት ሆኖ ይገናኛል? ከኔ ጋር እኮ ቢገናኝ
ባለፈው 6 እና 7 አመት የተገነባውን ኮንዶሚኒየም ማንንም ፈርቶ የሄደውን እኮ አላስተላልፍም ነበር። ማንንም ፈርቶ የሄደው ሐላፍነት መውሰድ የፈራውን በሰዎች በግለሰቦች ብር የተገነባውን ኮንዶሚኒየም መተላለፍ የነበረበት አምነ ነበር። ለአዲስ አበባ ነዋሪ ለምስኪኑ ዜጋ ባልቆረቆር ይሄን ኮንዶሚኒየም እንደማንኛውም ሰው እኔም ትቼ እሳቱን ለሌላ ሰው አስተላልፍ ሄዳለሁ። በጣም ቀላል ስምፕል። እኛ እንደምናየው ቀላል እንዳይመስላችሁ አንዳል የሰዎች ህይወት የሚቀየር ፕሮጀክት ነው። ይሄ ፕሮጀክት ድንበር ጋር የተገናኘ ወደዚህ ሄደ ወደዛ ሄደ እሱ ለምን ጥያቄ ሆናል? እኛ እኮ መጨነቅ ያለብን ስለ ግለሰቦች ህይወት ነው። ግለሰቦች ተቀይሯል አልተቀየሩ፣ ደረሳቸው አልደረሳቸው፣ ድንበር ወደዚህም ሄደ ወደዛም ሄደ ለምን ጭንቀት ሆናል? ሰዎች ናቸው፣ ዜጋ ናቸው፣ ኢትዮጵያውያን ናቸው። እነዚህ ሰዎች ምንም ቢሆን ኮንዶሚኒየም ስለገነባን እኮ አይደለም። ሰዎች እኮ የኦሮሚያ ከተሞች ላይ እየኖሩ ነው። ከአዲስ አበባ ወጥ ለምን አጀንዳ ይሆናል? ለቅርጫ ለማቅረብ ካልሆነ በስተቀር አጀንዳ መሆን የለበትም። አዚፍ አዲስ አበባ ላይ ቁጭ ብለን የምንጠብቀው የሌላ ሰውን ትረስት እንደሆነ የምንሰማው ሌላ እንደሆነ የሚወራው ውዥንብር ውሸት ነው። ውሸት ብቻ ሳይሆን ለፖለቲካ ፕሮፓጋንዳ የምትጠቀሙበት ተራ እኔን የማይመጥነኝ ከስብና ውጪ የሆነ ተራ ፕሮፓጋንዳ። በኦሮሚያ ዙሪያ ያሉ ውሃ የሚገነባውን ፕሮጀክት ሙሉ በሙሉ የከተማ ነዋሪን ውሃ እንዳያጣ የምንከፍለውን ዋጋ አታውቁም እናንተ። የሚደርስብን ጫና አታውቁም እናንተ። 175,000 አርሶ አደር ከአዲስ አበባ ዙሪያ ተፈናቅለው እሱን እንኳን እንዴት ትሪት እንዳደረግን አታውቁም እናንተ። ነገር ግን አንድ ሰው ተነስቶ አዝፍ ታከለ ሳይድ የሚያደርገው ኦሮሚያን እንደሆነ፣ ሳይድ የሚያደርገው በመታወቂያ ከተማውን ዲሞግራፊ ለመቀየር እንደሆነ፣ አዝፍ አመራር ሰራተኛ በኦሮሞ ለመሙላት እንደፈለገ በጣም ተራ ከሰው ከግለሰብ ስብዕና ጋር የማይሄድ በተለይ ከኔ ጋር ከአስተዳደግም ከማንነት አዝፍ ሳምበዲ ከኦሮሚያ እኔን እንደሚያዞር እኔ ነገም ዛሬም የሚሰማው የአዲስ አበባን ህዝብ ነው። ድምፁም አይኖ ከምን አንጻር እንደምናገር በደም ነው ማለት በተለይ ወጣቶችን ድምፅ አይኖ የእናቶችንም አውቃለሁ። ምክንያቱም ተንበርክኬ የቤቶችን አስተላልፈን በደም ነው ማለት ሲያነቡ ማይቻል ችግራቸውንም ነው ማቀው። አንዳንዱ ዝም ብሎ ስለመሰለው ፕሮፓጋንዳ ካረገ አይሆንም። አንዳንዱ ከከተማ ጫፍ ሆኖ እዚህ ጋር የሳይነሳል ስለላለ አይሆንም አይሆንም። እንደዚህ ነሰራር የለም። አንዳንዱ ከመሃል እኔ ነኝ ብቻ አይሆንም። ይሄ አዲስ አበባ የነዋሪዎቿ ጥያቄ መመለስ ነው ያለበት። ሌላ በህግ ነው የሚፈታው እሱ። ሁላችንም እንደ ዜጋ መነገር ያለበትን እንናገራለን። እንደ ዜጋ ኃላፊነት እንዳለበት። ከዛ ውጪ ግን ከተማ ውስጥ ያለው ምስኪን እናት ወጣት ኩምብስ ብላችሁ 6000 7000 እኮ ታክስ ኤግዘምት ያረግነው እኮ የኦሮሚያ ነጋዴ አይደለም የአዲስ አበባ ነጋዴ ነው። ምስኪን የመርካቶ ነጋዴ እንዴት ሆኖ እኔን ከዛ ጋር ያገናኛል? ያን ሁሉ የኦሮሚያ መሬት ነው እንደመለስኩት የመለስ ነው አንድ ላይ ሆነ። ያን ሁሉ ሄክታር፣ ያን ሁሉ ሼድ፣ ያን ሁሉ ቀበሌ ቤት፣ ያን ሁሉ ኮንዶሚኒየም መሃል ከተማ አይደለ ይሄ? እናንተ አይደለ አንድ ላይ ያስመለስ ነው? ለማን እንደተሰጠ አታውቁም እናንተ? ለእያንዳንዱ እናት ወጣት አልተሰጠም? ለምስኪኖች እንዴት ነው ይገናኛል ከኔ ጋር? እኔ እኮ በኢህአዴግ ታሪክ ሰዎች መናገር በማይችሉበት ወቅት ኢህአዴግን ራሱ ቁጭ ብዬ የተናገርኩ ሰው ማንንም የማልፈራ ሰው ነኝ። እንዴት ታከልን ከተራ አክቲቪስት ጋር ሰው ያገናኛል? ከተራ አክቲቪስት ጋር አንዳንዱን ቆም ብሎ ማየት ያስፈልጋል። እንደዚህ ማድረግ የማንችል ከሆነ መተማመን የሚባል ነገር አይኖርም። የማይተማመን ጓደኛ በየወንዙ እንደሚባለው ይሆናል። አይሆንም። ይሄ ደግሞ ከኔ ጋር የሚሰራ ሰው ከኔ ጋር የሚሰራ ክፍለ ከተማ ወረዳ
ከኔ ጋር ይብሰራ ካብኔ ቢሮ አላፍ የማንተማመን ከሆነ ይሄንን አይቶ የማይተማመን ከሆነ ኦፍ ኮርስ ይሄኛው ነው የምናገረው ለእናንተ እንዳልሆነ ታቃላችሁ። እርግጠኛ ነኝ ለእናንተ እንዳልሆነ ታቃላችሁ። አንዳንዱ ታከለ ምን ይላል ስለምን እንዲሰማም ጭምር ስለፈለገ አካውንታቢሊቲ ለአዲስ አበባ ነው አይደል? ለአክቲቪስት አይደለም፣ ለሚዲያ አይደለም። በሄርን ከበሄር የሚለይ ሰው አይደለም፣ ከበሄር የሚለይ ሰው አይደለም። የተወለድኩበት ያደኩበት አምቦ ነው። አምቦ ስለበሄር ብጠይቁ አናቀ። እኔ ያደኩት አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ከምል ህዝብ ጋር አይደለም። እኔ አምቦ ነኝ ብዬ ነው አደኩት። አዲስ አበባ 22 አመት ኖር ያለው አዲስ አበባ የሚያዩት ይሄን ነው። ዩኒቨርሲቲ ይሄን ነው ያዩ። እንዴት ሆኖ ወደዛ ይሳባል? እንዴት ሆኖ ብሔርተኛ ነው ይባላል? እንዴት ሆኖ ሳይድ የሚያደርግ ወደዛ ይባላል? እንዴት ሆኖ ብሔርተኛ ቢሆንማ መጀመሪያ እንደመጣው እማነሳው አጀንዳ ነበር። ያ አጀንዳ ለአዲስ አበባ ከተማ ነዋሪ አይጠቅም። ቱቢ ኦነስት ለአዲስ አበባ ለኦሮሞ ማይጠቅም። እምጠቅምን አንድ ላይ ማደግ አንድ ላይ መበልጸግ እሱ ነው የሚጠቅም፣ እሱ ነው የሚጠቅም። ፋይዳም ያለው እሱ ነው። አንድ ሜታፎሪክ የሆነ ነገር ልንገራችሁ፣ በጣም ምሳሌያዊ ግን ሜታፎሪክ። አንድ ሰው ስናወራ ሼር ያረግነው እኔም ሼር ላርጋችሁ። ቤት ውስጥ የሚበቅል ችግኝ የማድረግም እንዲህ ለመለም የማድረግም የባለቤቱ ጉዳይ ነው። ምን ማለት ነው? በሌላ መልኩ ቤት ውስጥ ያለው ችግኝ ፀሐይ እንዲያገኝ ትንሽ መስኮት መከፈት አለበት፣ መጋረጃዎቹ፣ ውሃ ደግሞ ማጠጣት አለበት። ያው ዘሆል ባዮሎጂውን ስለምታቋት ልስ እንዲደርግ ከተፈለገ ደግሞ መዝጋት፣ በሩን ዘግተ መጋረጃውን ዘግተ ውሃ እንዳይጠጣ አድርገ አፈር መከልከል ነው። ስንብት አሁን ከተማውን እየናጠ ያለው እኛው ራሳችን ያሳደግነው የወሬ ችግኝ፣ የወሬ ችግኝ። ውሃ እያጠጣን አፈር እየሰጠን ፀሐይ እንዲያገኝ እያገኘ የወሬ ችግኝ ከውስጣችን የሚወጣ ይህንን ችግኝ ማድረቅ አለ። ይሄ ችግኝ ካልደረቀ የከተማውንም ነዋሪ ችግር በሚገባ ተረድተን መምራት አለ። እያንዳንዳችን ይሄን አሁን ከየቦታው መብቀል የሚፈልግ የወሬ ችግኝ ማድረቅ ነው ያለብን። ማድረቅ የምንችለው ደግሞ እኛው ነን፣ እኛው ስለሆነ ያበቀልን። ሌላኛው የመጀመሪያ ቀን ሐምሌ አካባቢ ይመስለኛል ቃለ መሐላ ሲፈጽም እንግሊዝኛውን ኦፍ ኮርስ ቱተር ላይ ተጠቀምኩት። አዲስ አበባ የሁሉም ብሔር ብሔረሰብ ይሄ ፕሉራሊስቲክ የሆነ ሲቲ ነው፣ ሜልቲንግ ፖት ነው። ሰዎች ከሁሉም የሀገሪቱ ጫፍ መጥቶ እዛ ላይ አንድ የሚሆኑበት ነው። ሪስፔክቲቭ ኦፍ ሁ ዘይ አር ከቋንቋቸው ከብሔራቸው ከምናምናቸው የተማረም ያልተማረም ድሃውም ሀብታሙ አንድ ላይ አንድ አይነት ሶሳይቲ የሆነበት ነው። ዳስ ዘ ሜልቲንግ ፖት። ይህንን ሜልቲንግ ፖት አንድ የሆነ ማደግ የሚፈልግ ኑሮ በእያንዳንዱ ቀን የሚፈታተው ነው ዜጋ ነዋሪ ትራንስፎርም ማድረግ ዳስ ማይ ሚሽን፣ ዳስ ማይ ሚሽን፣ ዳስ ዩር ሚሽን። ስናለማም አንድ ላይ፣ ስናጠፋም አንድ ላይ። ስለማ አንደኛ ወስዶ ስጠፋ አንደኛ መውሰድ አለበት። ምክንያቱም አንድ ላይ ነው የመጣ ነው። በዚህ ጉዞ ተሳፋሪ የሚባል ሰው የለም። በዚህ የለጠው ጉዞ ተሳፋሪ የሚባል ሰው የለም። ክሩ ነን። ተሳፋሪና ክሩ በደንብ ታውቃላችሁ። ክሩ ማለት እረፍት ያለው ሁሉንም ነገር እየተናበበ የሚሰራ ማለት ነው። ተሳፋሪማ ሲፈልግ ይተኛል፣ ሲፈልግ ኮምፒውተር ላይ ይሰራል። በዚህ የጉዞ ሂደት ተሳፋሪ የሚባል ሰው የለም። ተሳፋሪ የሆናችሁ ሰዎች እባካችሁ ውረዱ። ስለ እውነት ነው ማለት ነው። ተሳፋሪ የለም በዚህ ታሪካዊ ጉዞ። We are not a passenger. We are a crew now. አይኔ ተሳፋሪ ነኝ አትንካኝ፣ ቢዝነስ ክላስ ነኝ just drop it
ሆድ ስለ እውነት ነው ማለት በዚህ ታሪካዊ ጉዞ ተሳፋሪ የሚሆን ሰው ስተቶችም ከሆነ አንድ ላይ እንሳሳታለን ለማትም ከሆነ አንድ ላይ እናለማለን አንድ ቀን ታሪክ ደግሞ ይፈረደናል one day we will be judged ስለዚህ የነዋሪውን ህይወት መቀየር ነው ሚሽናችን የማንንም ለማንም ጆሮ አትስጡ ይገባኛል ሁሉም ሰው ይሄ ትኩስ ድንች እንደሚባለው ሲያቃጥል አዲስ አበባ ላይ እንደሚወረውራ አቃለሁ ሲቃጥል ሁሉም ይወረውራል ሁሉም እንዳላችሁ ልክ ናችሁ